ገንዘቤ የ2015 ዓ.ም የዓለም የሴቶች ኮከብ አትሌት ተብለሽ በመመረጥሽ እንኳን ደስ ያለሽ። አመሰግናለሁ። እንግዲህ እንደምታውቀው 2015 ዓመት ለአንቺ ስኬታማ ዓመት ነበር። 2014ም እንዲሁ ስኬታማ የሚባል ነው እና 2014 እና 15ን ስታነጻጽሪ ከስኬት አንጻር እንዴት አየሽው? 2014 ያው በብዛት ውጤት ጥሩ ውጤት ያስመዘገብኩት በኢንዶር ላይ ነበር። በሁለት ሳምንት ያው ሶስት ሪከርድ የሰበርኩበት ጊዜ ነበር። ወደ መጨረሻ ላይ ትንሽ የአውትዶር ውድድሮች ላይ ትንሽ ውድድሮቹ እየተበላሹብኝ ነበር የመጡት። 2015 ግን ያው ከኢንዶር ጀምሮ ሲዝኑ እስኪያልቅ ድረስ ያው ፈጣን ሰዓት ነው የሮጥኩበት። በ5000ም ያው በ1500 የራሴን ፐርሰናል ቤስት የሮጥኩበት አመት ነው። ያው እሱ ልዩ ያደርገዋል። በቁጥሩ ስናነጻጽረው የ2015 ዓመተ ምህረት ያደረግሽው የውድድር ብዛት ከ2014 ያነሰ ነበር እና 2015 13 ውድድሮችን በ9 የተለያዩ ከተሞች አድርገሻል። 2014 17 ውድድሮችን በ13 የተለያዩ ከተሞች፣ አንዳንዶቹንም በሁለት ጊዜ የሄድሽ ተወዳደርሽባቸዋል እና ከዚህ አንጻር ስናየው በ2014 ብዙ ውድድር ብዙ ጉዞ ማድረግሽ እና ዘንድሮ ውድድሮችን መቀነስሽ በዚህ በውድድር አመቱ ይበልጥ ስኬታማ ለመሆን ረድቶኛል ብለሽ ታምኛለሽ? አዎ፣ ማለት ውጤት ለማስመዝገብ የግድ እረፍት ያስፈልጋል። ትሬኒንግም በቂ ትሬኒንግም ለአንድ ውድድር የምትሮጥበትን በቂ ትሬኒንግ ማድረግ አለብን። 2014 በብዛት ያው ብዙ ውድድሮች ሮጫለሁ። እንደዚሁም የትሬኒንግ ሰዓት እንኳን ያላገኘበት ጊዜ ነበሩ። ያው 2015 የተወሰነ ውድድሮችን የሮጥኩት የእረፍት ሰዓትም የትሬኒንግ ጊዜም ስለነበረኝ ነው። ይህን ውጤት ብዙ ረድቶኛል ውድድር በመቀነሴ። ከውድድር አመቱ በፊት ከነበረሽ እቅድ አንጻር አሁን በአመቱ መጨረሻ ያገኘሽውን ስኬት ስትመለከችው እንዴት አገኘሽው? እንደጠበቅሽው ነበር ወይስ ከዛ በላይ ሆኗል? 2015 በተለይ የ1500 እቅድም አልነበረኝም ግን ያው 5000 ላይ ብዙ ህልሞች ነበሩኝ። የ5000 አሳክቻለሁ ግን ከዛ በላይ የተደሰትኩት የ1500 ነው። ካቀርኩት በላይ ነው የተሳካልኝ ማለት ነው። የ2015 ያው እንዳልሽው በ2015 የውድድር አመት ስትጀምሪ ዋና ትኩረትሽ 5000 ሜትር እና የዓለም ሻምፒዮና ላይ በርቀቱ ስኬታማ መሆን ነበር። ነገር ግን በመሀል 1500 ኪሎ ሜትር ውድድር አደረግሽ። በዓለም ሻምፒዮናም ላይ የበለጠ ስኬት ያስመዘገብሽው በ1500 ሜትር ርቀት ሆኗል። ከዚህ አንጻር ስትመለከችው 1500 በድንገት ባርሴሎና ላይ የተወዳደርሽበት ውድድር ጥሩ ሰዓት ማስመዝገብሽ ነው ወደዚህ ዓለም ሻምፒዮና ላይም በሁለቱም ውድድሮች ለመወዳደር የመራሽ እና ያ ውድድር ለእኔ ዋናው የዚህ አመት ተርኒንግ ፖይንት ነው ብለሽ ታስቢያለሽ? 1500 እና 5000 አንድ ላይ በመሮጥ ማለት የማይታሰብ ውድድር ነው። 1500 የግድ በብዛት ስፒድ ነው መስራት ያለብን፣ 5000 ኢንዱራንስ ነው። 2014 ያው በብዛት የተበላሽብኝ ሁለቱን መሀል ውስጥ እየሄድኩ ነበር ስሮጥ ነበር። ዘንድሮ ግን የወሰንኩት 5000 ብቻ ለመሮጥ ነበር። አጋጣሚ ለፓሪስ ስሮጥ ትሬኒንግ የሳረግ ፈጣን ሲሰራ አይቶ አንድ ዝም ብሎ ቀላል ያለ ውድድር ላይ ዘጋልችልሽ ብሎ ነው ወደ 1500 የሄድኩት እንጂ ምንም ህልሙንም አልነበረኝ። በ1500 ማለት የሆነ የተጻፈልን ነገር አታጣምና በ1500 ያው ሞናኮ ላይ ሊከርድ ሰበር። ግን ያው ሁለቱን አንድ ላይ ማስኬድ በጣም ከባድ ነው። ለዛ ነው ወደ 5000 በብዛት በፊት ያው ይወስን የቻልኩት። ከዛ በኋላ ግን ሁለቱንም ስለመሮጥ ይወሰንሽ ማለት ነው? ማለት አቅሙን አለኝ። ያው 1500 ሪከርዱን የሰበርኩበት የ5000 ትሬኒንግ ነው እንጂ ራሱን የቻለ የ1500 ትሬኒንግ ሰራ አልነበረም። ለዛ ነው ቤጂንግ ላይ ደብል ለመሮጥ የወሰንኩት። የዓለም ኮከብ አትሌት ተብለሽ ተመርጠሻል እና በምርጫው ሂደት ውጤቱን በምን መልኩ ነበር ተከታታይ የነበረው? መጨረሻ ላይስ አሸናፊ መሆንሽን እንዴት ሰማሽ? ደስታሽንስ እንዴት አከበርሽ? ያው የ2015 ኮከብ ለመባል ያው በቂ ውጤት ነበረኝ። ነጥብ የሚያካፍ ያለ ነው። ያው ተፎካካሪዎችም ያው ነጥብ ቢኖራቸውም ከነሱ ማለት ለየት የሚያደርገኝ የራሴ የሆነ አቋም ነበረኝ። ቢሆንም ያው ሽልማቱ ስለ እንትን ስለለ በብዛት ያው
ከሪኮች ጋር እየተነጋገረ ነበር ያው ጥቱን በዚህ ቀን ያሳውቃሉ በዚህ ቀን እንዲያረጋሉ ያለ ነበር ያው በሚዲያው በብዛት ኢንተርኔት እየከፈትኩ አይ ነበር ያው ውጤቱን የሰማሁት እዚሁ ቤት ውስጥ ነኝ ነው ከቤተሰብ ለእንጃ ያው በጣም ደስ ብሎኛል ፈርቼ ነበር ማለት ያም ነው ምንድን ነው የሰማሁት ውጤቱን ውጤቱን ያው በስልክ ነው የነገሩ በስልክ ነው የነገሩ እንትላለ እንደ 2014 ያረጋሉ ደውለው በራ የሰማሁት እንግዲህ ከፊታችን ደግሞ የኦሎምፒክ የውድድር የሚካሄድበት የ2016 ዓመተ ምህረት ተጠብቀናልና ከዛ ለዛ አመት ኮዲው ዝግጅት ጀምረሻል አንቺም እቅድሽ ምንድነው በ2016 ዓመተ ምህረት የሪዮ ኦሎምፒክንም ታሳቢ በማድረግ ያው በስፖርት ዓለም ውስጥ ኦሎምፒክ የሚያክል ምንም ውድድር የለም ለኛ ትልቁ ውድድራችን እሱ ነው ያው በአመት በአራት አመት ነው ተመልሶ የምናገኘው ለንደላ ያው ያሰብኩ ያላሰብኩት ነገር ስለአጋጠመኝ ሪዮ ላይ ያው ጠንክሬ ሰርቼ ህልሜን ወጣለሁ ነው የምለው ማለት እለ ያለብኝ ለሀገሬ ጥሩ መስራት ፈልጋለሁ በተለይ በኦሎምፒክ ዓለም የሀገሬን ስም ማስጠራት ፈልጋለሁ ሀገሬ ያላገኘችውን በኔ ማለት በኔ እንድታገኝ ፈልጋለሁ ጠንክሬ ሰርቼ ያው እንዳለው ማለት ይህ ማለት በ1500 ሜትር ነው አተኩረሽ የምትሰሪው ኦሎምፒክ ላይ ወይ? እስካሁን አልወሰንኩም። ያው አሰልጣኝም ከኔ ጋር አለ አይደለም። ከአምስት ቀን በኋላ ያው እዚህ አዲስ አበባ ይገኛል። ያው ተመካከረን እኔ ብሮጥ ያው 1500 ደስ የሚለኝ የእሱ ውሳኔ ደግሞ ሰምቼ ያው ገና ፕሮግራም ስላላወጣው ደስ የሚለኝ ያው በ5000ና 1500 የምደግ ደስ ይለኝ። 1500 እና 5000 ሜትር ኦሎምፒክ ላይ ደብል መሮጥ ታሰባል? እንደሰማሁት ያው ፕሮግራሙ አንድ ላይ ነው አሉ። ለኔ ቀላል አይመስለኝም። ያው እንዲው ራሱ 1500 እና 5000 በጣም ከባድ ናቸው። ማለት ከኔ ለኔ የሚቀለው ደብል እንኳን ማሮጥ ምን ብፈልግ 10000 እና 5000 የሚቀለኝ ይመስለኛል። የኮቼን ፍቃድ አልሰማው የሱ ከሱ ጋር ተመክሬ ወይ 5000 እና 10000 ለማድረግ ነው ሐሳብ። የቤጂንግን ተመክሮሽን ግን እንዴት አገኘሽው? ሁለቱን ውድድሮች በመሮጥ ከነማጣሪያው 5 ውድድር ማድረግሽ እንዴት ነበር? ቤጂንግ ላይ በጣም ከባድ ጊዜ ነበር ያሳለፍኩት። ማለት እረፍትም ያለበረኝ ጊዜ ነበር። 1500 ማጣሪያው ሮጬ ያው በንጋታው ድጋሚ ማጣሪያ ነበረኝ። እረፍት አልነበረኝም። እሱ ሮጬ ያው አንድ ቀን ናት ለፋይናል እረፍት ነበረኝ። 30 ደቂቃ ሙሉ ያው ፋይናሉ ይገባው። ከዛ አንድ ቀን ናት እረፍት ድጋሚ ለ5000 ፋይናል። ማለት ጭራሽ የትሬኒንግ ሰዓት ማላገኘው ኪሎዬን እንትናለ ያው ትንሽ ጨመርኩ። ግን በጣም ከባድ ጊዜ ነው። 1500 እና 5000 አንድ ላይ የሚሄድ ውድድር አይደለም። በዛ ላይ 1500 በጣም ፈጣን ሩጫ ነው። ያለህን ነው ጨርሰ የምትሮጠው። ለ5000 የሚቀረኝ ይሄን ማለት አልችልም። ትራኩን በጣም ጎዳኝ እግሬ ውድድር ስለተደጋገመ እግሬ ከስር ስፋይካ ቆሰለኝ። እኔ ከባድ ነበር ያው 5000 እና 1500 አንድ ላይ ነው። የ2015 ዓመተ ምህረት እንግዲህ ያው ትልቅ ስኬት አጠናቀሻል። ይህ አመት በስኬት እንዲጠናቀቅ ከጎንሽ በመሆን ድጋፍ ላደረጉልሽ አካላት፣ ለደጋፊዎችሽ፣ እንዲሁም ለአድናቂዎችሽ የምታስተላልፊው መልእክት ምንድን ነው? በመጀመሪያ ለዚህ ያበቃኝ እግዚአብሔር ምስጋና ያቀርባለሁ። ከዛ ውጭ ያው ቤተሰቦቼ ለዚህ ሁሉ ውጤት ከጎን የሆነ ስረዳኝ የነበረ አሰልጣኝና ደጋፊዎቼ በጣም አመሰግናቸዋለሁ ከጎን የሆነ ስለሆነ። እኛም ይህን ቃለ ምልልስ ለኢትዮ ቲዩብ ዶት ኔት ስለሰጠሽ እናመሰግናለን።